ሰላም ጤና ስጥልን ተመልካቾቻችን ከፕራይም ሚዲያ የሰዓቱ መረጃዎች ዘን ቀርበናል ከሰዓቱ መረጃዎች ጋር ታደሰ ታምራት ነኝ አብራችሁን ቆዩ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ንባብን ሲያበረታታ እንደቆየ ሁሉ ሌሎችም ሚዲያዎች ንባብን እንዲያበረታቱ ጥሪ ያቀረቡ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኤፍኤም አዲስ 97.1 በኩል ከ2016 ዓ.ም ተመረተ ለ100 ቀናት ንባብን ሲያበረታታ መቆየቱን ገልጸው ሌሎች ሚዲያዎች በተመሳሳይ መንገድ ንባብን እንዲያበረታቱ ጥሪ ያቀርባሉ። ጠቅላይ ሚኒስትሩ 24ኛ ዓመት የኤፍኤም አዲስ 97.1 ምስረታ በዓልን አስመልክቶ ባስተላለፉት መልእክት ንባብ ባህልን መጻፍ ቤተኛ እንዲሆን እንደ ሀገር መስራት አለብን ሲሉም ገልጸዋል። አያይዘውም የሰከነ የሚያሰላስልና በሐሳብ ልዕልና የሚያምን ማህበረሰብ ለመገንባት ንባብ ወሳኝ መሆኑን ገልጸዋል። የንባብ ባህል ለመገንባት ወሳኝ የሆኑትን አብያተ መጻሕፍት በአዲስ አበባና በክልል ከተሞች እየገነባን ነው ያሉት ጠቅላይ ሚኒስትሩ በጀመርነው የዲጂታል ኢትዮጵያ መርሃ ግብር በኩል መጻሕፍትን በቀላል መንገድ ለማዳረስ እንሰራለን ብለዋል። መጪው ክረምት መሆኑን ጠቅሰው ብዙ ወጣቶች ረፍት ላይ ስለሚሆኑ ጊዜያቸውን በንባብና በበጎ ፈቃድ አገልግሎት እንዲያሳልፉ በብርቱ ልንሰራ ይገባል ሲሉም ጠቅላይ ሚኒስትሩ ጥሪ አቀርበዋል። ባለፉት 100 ቀናት ኤፍኤም አዲስ 97 ያዘጋጀው ለተሻለ ነገ እናንብብ በሚል መሪ ቃል የንባብ ንቅናቄ ሲያካሄድ የነበረ እንደሆነ ይታወሳል። በንቅናቄውም ምሁራን፣ ፖለቲከኞች፣ አርቲስቶች፣ ወጣቶች፣ ታዋቂ ግለሰቦች እንዲሁም ተማሪዎች ተሳታፊ ሆነው የንባብ ልምዳቸውን ሲያጋሩ ቆይተዋል። ኢትዮጵያና ደቡብ ኮሪያ ለአራት ዓመታት የሚተገበር የ1 ቢሊዮን ዶላር የልማት ፋይናንስ ትብብር ስምምነት ተፈራረሙ። ኢትዮጵያና ኮሪያ ሪፐብሊክ የተፈራረሙት የፋይናንስ ልማት ትብብር ስምምነት የሀገሪቱን ኢኮኖሚ ትስስር ይበልጥ የሚያጠናክር መሆኑን የገንዘብ ሚኒስትሩ አቶ አህመድ ሺዴ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ እና ቀዳማዊት እመቤት ዝናሽ ታያቸው ለይፋዊ የስራ ጉብኝት ኮሪያ ሪፐብሊክ ሲኦል መግባታቸው ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኮሪያ ሪፐብሊክ ፕሬዚዳንት ዩንሱክ ዩኦል ጋር የሁለትዮሽ ውይይት አድርገዋል። በውይይታቸውም የኢትዮጵያ ኮሪያ ሪፐብሊክ የቆየ ታሪካዊ ግንኙነት ይበልጥ ማጠናከር በሚቻልበት ሁኔታ ላይ መነጋገራቸውን የገንዘብ ሚኒስትሩ አቶ አህመድ ሺዴ ገልጸዋል። የኮሪያ ሪፐብሊክ መንግስት ለኢትዮጵያ ልማት ፋይናንስ እገዛ ማድረግን ጨምሮ የንግድና ኢንቨስትመንት ግንኙነት ማጠናከር፣ በቴክኖሎጂ ሽግግርና ግብርና ልማት ዙሪያ ይበልጥ ተቀራርበው እንደሚሰሩም አረጋግጠዋል ብለዋል። ከመሪዎቹ ውይይት በኋላም ለአራት ዓመታት የሚተገበር የ1 ቢሊዮን ዶላር የልማት ፋይናንስ ትብብር ስምምነት መፈራረሙን ሚኒስትሩም ተናግረዋል። የፋይናንስ ልማት ትብብር ስምምነት የሀገሪቱን ኢኮኖሚ ትስስር ይበልጥ የሚያጠናክር መሆኑንም ገልጸዋል። የአሁኑ የልማት ፋይናንስ ትብብር ስምምነቱ የኮሪያ ሪፐብሊክ መንግስት ለኢትዮጵያ የሚያደርገው እገዛ አጠናክሮ መቀጠሉን የሚያሳይ ነው ብለዋል። የኢትዮጵያ ሲቪል አቪዬሽን ደህንነት ዓለም አቀፍ ኦዲት በአዲስ አበባ ተጀመረ። በዓለም አቀፍ የሲቪል አቪዬሽን ድርጅት ICAO የኦዲት ባለሙያዎች የሚካሄደው ይህ ኦዲት ከ12 ዓመታት በኋላ ለመጀመሪያ ጊዜ የሚካሄድ ነው። የብሔራዊ መረጃና ደህንነት አገልግሎት ምክትል ዋና ዳይሬክተር የሲቪል አቪዬሽን ሴኩሪቲ ኮሚቴ ሰብሳቢ ሲሳይ ቶላ እንዳሉት ኢትዮጵያ ከዓለም አቀፍ የሲቪል አቪዬሽን ተቋም ጋር አብሮ ለመስራት ረጅም ዓመታትን አሳልፋለች ብለዋል። ኢትዮጵያ አቪዬሽን ዘርፉን ለማሳደግ በፈረንጆች በ1944 በ52 ሀገራት መካከል የተፈረመውን የቺካጎ ስምምነት በመፈረም ከአፍሪካ ቀዳሚ ሀገር ናት በማለት ገልጸው ከዚያን ጊዜ አንስቶ ለዘርፉ ማደግ ከድርጅቱ ጋር በትብብር እየሰራች እንደሆነም አስታውቀዋል። ኢትዮጵያ የአቪዬሽን ደህንነት ከብሔራዊ ደህንነት ጋር አጣምራ እንደምታይ በማንሳት የኢትዮጵያ አየር መንገድን ጨምሮ ሌሎች የአየር መንገዶች በረራና የሁሉንም የሀገሪቱን አየር ማረፊያዎች ደህንነት ለማስጠበቅ እየተሰራ መሆኑንም ጠቁመዋል። የብሔራዊ መረጃና ደህንነት አገልግሎት በአማካይ በዓመት ከ10 ሚሊዮን በላይ መንገደኞችና ከ700,000 ቶን በላይ የካርጎ ጭነት የሚያጓጉዙ የኢትዮጵያ አየር መንገድ ደህንነትን ማረጋገጥ ቅድሚያ የሚሰጠው ተግባር መሆኑንም ተናግረዋል። በዚህ ከ2,000 በላይ የሰለጠነ የሰው ኃይል በማሰማራት የኢንዱስትሪውን ደህንነት ለማስጠበቅ እየተሰራ እንደሆነም አንስተዋል። የኢትዮጵያ አቪዬሽን ደህንነት መጠበቅ ከአየር ማረፊያዎች፣ ከአየር መንገዶች ጸጥታና ደህንነት አካላት ጋር የተጠናከረ ስራ እየተሰራ ነው ተብሏል። ለዚህም ከተለያዩ ዓለም አቀፍ የደህንነት አረጋጋጭ አካላት ጋር ስራዎች ሲሰሩ መቆየታቸውን ነው የጠቆሙት። ከመስቀል አደባባይ ወደ ቦሌ የሚወስደው መንገድ በልማት ስራ ምክንያት በከፊል ዝግ እንደሚሆን የአዲስ አበባ ፖሊስ አስታወቀ። በመንገድ ኮሪደር ልማትና የአስፓልት ንጣፍ ስራ ምክንያት ከመስቀል አደባባይ ወደ ቦሌ አየር መንገድ የሚወስደው ዋናው መንገድ በከፊል ለተሽከርካሪ ዝግ እንደሚሆን የአዲስ አበባ ፖሊስ አስታውቋል።
በዚህም መሰረት ከለጋሃር መስቀል አደባባይ ወደ ቦሌ አየር መንገድ፣ ከስጢፋኖስ በቀጥታ ወደ ቦሌ አየር መንገድ፣ ከኡራኤል በመስቀል አደባባይ ወደ ቦሌ አየር መንገድ እንዲሁም በውስጥ ለውስጥ ወደ ዋናው ቦሌ አየር መንገድ የሚወስዱ መንገዶች ከግንቦት 26 ቀን 2016 ዓ.ም ጀምሮ በየዕለቱ የልማት ስራዎች እስኪጠናቀቅ ድረስ ከቀኑ 8 ሰዓት እስከ ንጋቱ 12 ሰዓት ተኩል ለተሽከርካሪ በከፊል ዝግ ይሆናል። ስለዚህም አሽከርካሪዎች የትራፊክ መጨናነቅ እንዳያጋጥማቸው ሌሎች አማራጭ መንገዶች እንዲጠቀሙ የአዲስ አበባ ፖሊስ አሳስበዋል። ተመልካቾች፣ አሁን ደግሞ ከውጭ ምንጮች ወዳገኘናቸው የሰዓቱ መረጃዎች እናልፋለን። የሀውቲ ታጣቂዎች በቀይ ባህርና በህንድ ውቅያኖስ 6 ጥቃቶች መፈጸማቸው ተገለጸ። ቡድኑ የአሜሪካ የጦር አውሮፕላን ተሸካሚ የሆነችውን ሂስን ሃወር በቀይ ባህር ሰሜናዊ ክፍል በርካታ ሚሳይሎችና ድሮኖች አድርገናል ብለዋል። የየመን ሀውቲ ታጣቂዎች ቡድን በቀይ ባህርና በህንድ ውቅያኖስ የአሜሪካ የጦር አውሮፕላን ተሸካሚ የዩኤስ ዲስትሮይን እና 3 እቃ ጫኝ መርከቦችን ኢላማ ያደረጉ 6 ጥቃቶች መፈጸማቸውን በኢራን የሚደገፈው ቡድን ቃል አቀባይ ያህያ ሳርኤ በትናንትናው ዕለት ተናግረዋል። አብዛኛው ህዝብ የሚኖርበትን የየመን ክፍል የተቆጣጠረውና በኢራን የሚደገፈው የሀውቲ ሚሊሻ መርከቦች ላይ ጥቃት የሚያደርሰው ከእስራኤል ጋር እየተዋጋ ስላለው ሐማስ አጋርነቱን ለማሳየት እንደሆነም ተገልጸዋል። ቡድኑ የአሜሪካ የጦር አውሮፕላን ተሸካሚ የሆነችውን ሂሰን ሃወር በቀይ ባህር ሰሜናዊ ክፍል በርካታ ሚሳይሎችና ድሮኖች አድርገናል ያለው ሰራኤ ይህ ጥቃት በ24 ሰዓት ውስጥ ለሁለተኛ ጊዜ የተፈጸመ ነው ብለዋል። ቃል አቀባዩ አክለው እንደገለጹት የዩኤስ ዲስትሮይና አብሊኒያ መርከብ ከማይና መርከብ ጋር በአንድ ላይ በሌላ ዘመቻ ኢላማም ተደርገዋል። የሀውቲ ታጣቂዎች ድሮኖች እና ሚሳኤሎች በባብል ማንዴብ የባህር ወሽመጥ እና በኤደን ባህረ ሰላጤ ላይ ኢላማም ያደርጋሉ። አሜሪካና እንግሊዝ የሀውቲ ታጣቂዎችን ጥቃት ለመከላከል በጥምረት በታጣቂዎች ይዞታ ላይ የአየር ጥቃት እየፈጸሙ እንደሚገኙም ተገልጸዋል። እስራኤል ባይደን ያቀረቡትን ተኩስ አቁም ስምምነት ሐሳብ እየመረራት መቀበሏን የኔታንያሁ አማካሪ ተናገሩ። እስራኤል ሐማስን ጨርሶ እስክትደመሰስ ድረስ ጊዜያዊ የሆነ የተኩስ አቁም ብቻ መፈለጓ ስምምነት ላይ እንዳይደረስ ካደረጉ ነጥቦች መካከል አንዱ ነው። የውጭ ጉዳይ ፖሊሲ አማካሪ ባይደን ባቀረቡት የስምምነት ሐሳብ ተስማምቶናል፣ ነገር ግን ጥሩ የሚባል ስምምነት አይደለም ሲሉም ተናግረዋል። የውጭ ጉዳይ ፖሊሲ አማካሪ የሆኑት ኦፌር ሳልክ ከእንግሊዙ ሰንዴ ታይምስ ጋዜጣ ጋር ባደረጉት ቃለ ምልልስ ባይደን ባቀረቡት የስምምነት ሐሳብ ተስማምተናል፣ ጥሩ የሚባል ስምምነት አይደለም፣ ነገር ግን ሁሉም ታጋቾች እንዲለቀቁ እንፈልጋለን ሲሉ መናገራቸውን ሮይተርስ ዘግበዋል። ፕሬዚዳንት ባይደን የኔታንያሁ መንግስት አቅርቦታል ያሉትን 3 ምዕራፍ ያለው የተኩስ አቁም እቅድ ባለፈው አርብ ዕለት ነበረ ይፋ ያደረጉት። የመጀመሪያው ዙር ተኩስ አቁም እንዲደረግና የተወሰኑ ታጋቾች እንዲለቀቁ የሚያስችል ሲሆን ሁለተኛው ምዕራፍ ደግሞ ላልተወሰነ ጊዜ ተኩስ አቁሙ ተደርጎ የቀሩት በሕይወት ያሉ ታጋቾች እንዲለቀቁ እንደሚደረግ ባይደን ተናግረዋል። ተመልካቾች፣ የሰዓቱ መረጃዎቻችን ይህ ይመስላሉ። ከቀሪ የፕራይም ፕሮግራሞች ጋር መልካም ቆይታ። ሰላም።